በድጋሚ እንኳን ወደዚህ ፕሮግራም መጣችሁ። ፕሮግራማችንን እንጀምራለን። ቅድም እንዳስተዋወቃችሁ መጀመሪያ ፕሮግራማችንን እንጀምረው በጸሎት ነው። ስለዚህ ከተለያየ እምነት አባቶች ኢንቪቴሽን ልከናል እንዲገኙልንና ፕሮግራማችንን በጸሎት እንዲከፍቱልን። ለጊዜው እየታየኝ ያለው ከኢትዮጵያ ኦርቶዶክስ ቤተክርስቲያን የመጡ አባታችን ብቻ ነው። ከዛ ውጪ የመጡ አባቶች ካሉ እስቲም መጣው ወደ መድረክ የጸሎት ፕሮግራም ማድረግ ይችላሉ። እንግዲህ ፕሮግራሙን በጸሎት ከጀመርን በኋላ ቅድም እንዳልኩት የሌና ጸሎት ይኖራል። ያን ደቂቃ ሽግሽግ አለ ፕሮግራም ሽግሽግ። ከዛ በኋላ የሚቀጥለው በማሲንቆ የታጀበ ሙዚቃ ነው የሚሆነው። ከዛ በኋላ ነው ወደ ትልቁ ፕሮግራማችን የምንገባው። ስለዚህ አባታችን ብፁዕ አቡነ ፊሊጶስ በመሀከላችን አሉ። እሳቸውን ወደ መድረክ በክብር ትጋብዙልንና በጸሎት ፕሮግራማችን ያማረና የሰመረ እንዲሁም ለለውጥ የሚሆን ያደርግልን ዘንድ ብሯኪያቸውንና ጸሎታቸውን ይሰጡልናል። አባታችን ብፁዕ አቡነ ፊሊጶስ እባክዎ ወደ መድረኩ ይምጡልን። በክብር ተቀበሉና ለጸሎት ስትዘጋጁ አንድ ይቆጫል። አንዳንድ ነገሮች ምናገረው ስላለኝ የሚገርማችሁ ነው። አንድ አመት ያህል አቋርጫለሁኝ መድረክ። እድሜ ላብይ አብይ ተመጣ ወደ ተሰብስባችሁ አታውቁ መሰለኝ አይደለም እንዴ? አዎ። እና ዛሬ ምን እንደነካችሁ እና እንደመጣችሁ አላውቅም። እኔም ጠርታችሁኛል እንነጋገር። ምክንያቱም የቆየነውን ያህል ትንሽ እንነጋገር ብዬ ነው ቁጭ በለው ያልኳቸው። ወንድም ስርዓት ያለው ጸሎት ከተጸለየ በእኛ ልማድ ህሊና ጸሎት የለም። አሁን ስርዓት ብለን በጸሎት ተከፈልን በኋላ እንደገና ወደ ፈጣ ሄደን የህሊና ጸሎት ያን ደቂቃ ሁለት ደቂቃ የለንም፣ ልምዱ የለንም። በኢትዮጵያ ኦርቶዶክስ ቤተክርስቲያን ቢሆን ግን እኔ ምንም ተቃውሞ የለኝም። ሌላው እንደነገርኳችሁ እቺ በዲሲ ዙሪያ መድረክ ያልቆምኩባት ቦታ የለችም። ታዲያ ጥሩ የሰራሁ እየመሰለኝ ነው። እኔ እናንተም ጥሩ የሰራን እየመሰለን ነው። አሁን ግን መጨረሻው ላይ ጥሩ ነው ጥሩ አልሆነም። አዎ። እና አንድ ጊዜ አንድ ታልቃሽ ምን አለች መስላችኋል? አጼ ቴዎድሮስ ትንሽ ሰዎችን ወንጀለኞችን ነካ ነካ እያደረጉ ሲሰቅለው ሲያስቸግሩ አልቃሿ ብድግ አለች እና ንጉስ መስቀለውን ቢተው ምን ነው ወይ አልተቀደሰ የባረኩት ሰው አለች። እኛም አሁን የእኛ መለፍለፍና የእኛ ወቶት በዚህ አካባቢ ውጤት አንጥተዋል። ጥሩ ነው። ዛሬ የላችሁ የሆነ የዲሲ ግብረ ኃይል እንደው ፀሐዩንም ብርዱንም አንሰለችም ነበር። የአምባሳደሩ ስንጮህ ነበር። አሁን ሰላም ስለተገኘ ነው ይመስለኛል ተበታተን ጠፋን። አሁን ደግሞ መሰብሰቢያችሁ የት መሰለኝ እዚያ ነው። እኔ ሂጅ አላውቅም። እና ስለዚህ ነው ምናልባት ሻይም ሊኖር ይችላል ቡናም ሊኖር ይችላል። አምባሳደሩ ኦፊስ እዛ ሁኑ አላሉ የምትሰበሰቡት አንዳንዶቻችሁ ነው ብዙዎቻችሁ አይደላችሁ። ጥሩ ነው። ለኢትዮጵያ የቀረበን ነገር የለም። ግን ወገኖቼ ኢትዮጵያ ሳልቆ የማይጮህ ህሊና ያለው ኢትዮጵያ ስንታሰር ኢትዮጵያ ስንሞት የማይጮህልን ሰው ካለ በእውነቱ የኛ ወገን ነው ብሎ መከተል ትንሽ ይከብዳል። እስካሁን ድረስ ተስማምተን ሁላችንም ገሌ ወገሌ ሳንል አብረን ይሄን ነበር። አሁን ነገሩ እየፈጠጠና እያገጠጠ መጣብን። የተለዩ ሰዎች ብቻ ለጥቃት ተጋለጡ። እኔ ኢትዮጵያ ነኝ። ኢትዮጵያ እንደመሆን ይመጥን እውን ኢትዮጵያ ነኝ ብዬ ስትጠራጠር ድረስ በተወለድኩበት ሀገር ስባረር የሰራሁት ቤት ላይ ሲፈርስ ባደግኩ በኢትዮጵያ ስባል ቆይቼ አንተ ሀገር አይደለም ውጣ ስባል ይሄ የማይነደው ሰው ታለ እውነት ድንጋይ እንኳ በራሱ ተፋጭቶ ይጮሃል።
እንደዚህ የመሰለ ታሪክ ሲተረክ እንደዚህ የመሰለ በሀገራችን ሲሆን እስካሁን ድረስ እንደው ትንሽ አሳዛኝ ነው። ሳይሰማን ቀርቶ ይሆን ወይስ ደግሞ ይበላቸው እነሱ ናቸው እየተባሉ ነው? እና በተወለድን በተዋደግንበት ቅድመ አያታችን ቤት ገዝቶ መሬት አልምቶ እየኖረ ያንተ አይደለም? ኦኬ፣ ኢትዮጵያ እኛ ካይደለች የት ነው የኛ ሀገር? ይሄ አዲሱ ትውልድ ጠይቆ ያስፈልጋል። ኦኬ፣ አቅማተን ነው እንጂ ያው አገሪቶ እኛን አታላችሁ። መቼስ እግዚአብሔር ይረዳችኋል፣ እግዚአብሔር ይረዳችኋል። እኛ ሃይማኖት ሰዎች እግዚአብሔርን ነው የምናስቀድመውና እግዚአብሔር ይረዳችኋል። ምንጊዜም ቢሆን ኢትዮጵያኖች እግዚአብሔርን ይዘው ወደፊት ላሉ አንድ ቀንም አፍረው አያውቁም። ያሸንፋል። አሁንም እናሸንፋለን። እግዚአብሔርን ይዘን ነው አምል ያው ደግሞ አገራችሁን የደርግ ጥሪት እናሸንፋለን አለ እንዳትሉኝ፣ እናሸንፋለን። እስቲ ደስ ይበላችሁ። ያው እግዚአብሔር ይረዳናል ማለት ነው። እና ለማንኛውም ዛሬ መሰብሰባችሁ ጥሩ ነው፣ ግን አሁን ቅር ይለኛል። እኔ ይሄ ቦታ ሞልቶ እንዴት ነው እዚህ ያለነው ሰዎች እንደው ግዴ ማርያም ለታልሆነ በስተቀር አትመጡም? እንደ እንግዲህ ታልሆነ ማርያምን እያዘን እመጣለሁ እንጂ እናንተ ተጠርታችሁ ከዚህ የባሰ ችግር አለ? አሁን ግን አሁን ካሁኑ የባሰ እና እኔ እንኳ እንደው ባይን የማውቃቸው ሰዎች ይህም ቦታ ጥልቅልቅ ያረቦታል ብዬ ነበር። ይሁን ግደል፣ እንደው ስንት ሴቶች አሉ ዛሬ? እነሱ መቼም የማርያም ዕለት ማህበር ካልሆነ አይመጡም አውቃለሁ። ያም ጥሩ ነው፣ ቤታችን ስለሚወዱ ነው። አረባካችሁ እህቶች፣ አረተው እንደ የእናንተ ልጆች እኮ ናቸው የሚሞቱት። የእናንተ ልጆች እኮ ናቸው ትምህርት ያጡት። አይታችሁልም እንደ ህፃን ምንድን ነው ያለው? እኔ ትምህርት መሄዱ ደስ ይለኛል፣ ግን ስመጣ አባቴና እናቴን ስለማጣ ነው አደል ያለው። ያ የለገጣፉ ልጅ እሷ ያሳዝናችሁ እንዴ? እናቴ በልጆቻቸው አልፎ እንደው እንኳን ሲሰውና አይታችኋል። በዚህ በኪንያ በዛ እንዳለ የእንትን ማያ ትወዳለ አራዊት ወልዳ ሁለት አንበሶች ይመጣሉ ላው ላይ ይበሏታል እንጂ ልጁ አትታተግ። አያሳዝንም? አትሸሽም፣ እየተዋጋ ይዘው ትሞታለች። እናቶ ለልጆቻቸው ያላቸው እንትን ለየት ያለ ነው። እና የእናንተ ልጆች አረው እንደ ከትምህርት ቤት የተባረሩት ሳይማሩ የቀሩት እናቶች እንዴት ተኝተው ያድራሉ? እንዴት ተኝተው ሲውላሉ? የግድ መታገል አለባቸው። በታሪካችን ደግሞ በመጽሐፍ ቅዱሳችን ትልልቅ ገድል የሰሩት እናቶች ናቸው። የሚያሳዝን ነው፣ በጣም የሚገርም ነው። የእኛ ታሪክ እዚህ ላይ መተረክ አያስፈልግም እንጂ አገር እያለው አገር የሌለው ሰው፣ በተወለደበት ሀገር መኖር የማይችል ሰው ምናልባት እንደ ገድል ሆኖ ሌላ ሀገር ለመሄድ በባህር የሚሰጥም እንደ ቅጥል ተደግፎ እንደ ሻሽ ተነጥፎ የሚቀር ትውልድ ያለው እኛ ነው። ኧረ እባካችሁ፣ ኧረ እግዚአብሔር ያለህ፣ ኧረ እግዚአብሔር እንስዋን ብለን ከልብ እንጸልይ። ምንድን ነው ችግሩ? ምንድን ነው? ምን ከሰው የበለጠ ጥፋት አጥፍተናል? ደግሞስ በተወለዱበት ሀገር አትኑሮ የተባሉበት ምክንያት ለምን አልተጠየቀም? ለምንስ አይጠየቅም? እንዴ ትንሽ እኮ አይደለንም። ምን ማለታቸው ነው? 38 40 60 ሚሊዮን ነው። እና እነዚህ ሰዎች አዎ፣ ኢትዮጵያ ካልሆነ ደግሞ ኢትዮጵያ ሀገር ኢትዮጵያ አይደለንም የሚሉት መጀመሪያ ከኢትዮጵያ መውጣት አለባቸው። እግዚአብሔር ያሳያቸው። እኛ ኢትዮጵያ ነን ስላል መከራ መቀበል የለብንም። አንድ ጊዜ ለኃይሌ ለሪቦ ነው እሱ ተናግሮታል። እነዚህ ክፍሎች ሀገር የለንም ብለዋል አለ። እንትን ኢትዮጵያ አይደለንም ማለት አሁ እንደ ቤተ እስራኤል ሀገር ካገኘ ሄዷል። እና አሁንም እኛ ሀገራችን ኢትዮጵያ ናት፣ መሬታችን ነው፣ መልካችንም ስራችንም ታሪካችንም የሚመስለው ኢትዮጵያ ነው። እና በኢትዮጵያ መኖር የግዴታ ነው። ኢትዮጵያ ስንል ደግሞ አንድ ሰፈር አደብትም በካርታዋ ውስጥ ባለችው ሀገር ሁሉ መንቀሳቀስ እንችላለን። እና ይህ አጥብቆ ሊሰመርበት ይችላል። ብዙ ተናጋሪው ስላሉ እንሰባ ሲሆን ለጸሎት አንድ ጊዜ እንነሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ አምላክ ሆይ ሀገራችን ኢትዮጵያን ታደጋት። ሳያቀው ስላቀ ኮነ ይላል። ለጎረቤቶችም መዘባበቻ መተረቻ ሆነናል። አቤቱ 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 እስከ መቼ ድረስ ትታገሳለህ? አምላክ ሆይ ይህን ህዝብ ታደገው፣ ጉልበቱ ነው፣ ጤና ሆነው፣ ታዳጊም ሆነው። አቤቱ እግዚአብሔርን የምናመልክ እግዚአብሔርን የምንወድ ሳይቀደስበት ሳይወደስበት የማይውል አገር ነው። አምላክ ሆይ ምናልባት የበደልነውን በደል አስተሰርይልን ይቅርበልን። አቤቱ የተወለዱ ልጆች እንዲያድጉበት፣ ሽማግሌዎች እንዲጦሩበት፣ አቤቱ የተማሩ ሰዎች በዛ ስራ ይዘው እንዲኖሩበት፣ አቤቱ ኢትዮጵያውያኖች የሀገራቸው ባለቤት እንደሆኑ ያንተ ፈቃድ ይሆንልን። በሰላም መልካ መላክ በሰላም አሳድረን አባታችን ወይ ብለን ጸልይ። አቡነ ይህንን ዝግጅት በአካል የምትታደሙ እንዲሁም በተለያየ ሀገር ሆናችሁ ዝግጅታችንን በመገናኛ ዘዴዎች የምትመለከቱ ከሁሉ አስቀድሜ የአማራ ሕዝብ ብሎም የፍትህ ናፋቂ ኢትዮጵያውያን ሁሉ ልሳን በሆነው የአማራ ሳተላይት ሬዲዮ እና ቴሌቪዥን አስራት ዋሽንግተን ዲሲ ዋና ስቱዲዮ ምረቃ እንኳን በሰላም አደረሳችሁ አደረሰን። አስራት አስራት በመላው ዓለም ባሉ አማራዎችና የአማራ ህዝብ ወዳጆች ቀና ትብብር የተመሰረተ ህዝባዊ ሚዲያ ነው። በየቦታው ለሚሳደደው ድምፅ አልባ ለሆነውና ለኢትዮጵያ ዋልታና ማገር ለሆነው ለአማራ ህዝብ ድምፅ የሚሆን ጠንካራ ሚዲያን ለመመስረት የአማራ ጉዳይ ያገባናል ያሉ ሁሉ ከዛሬ አንድ ዓመት ከስድስት ወር በፊት በዚሁ ሂልተን ዳብልትሪ ለሶስት ቀናት የፈጀ ዝግ ስብሰባ አድርገን ነበር። በዚያ ስብሰባ ተስማምተን ከተለያየንባቸው አንኳር ነጥቦች ውስጥ ሚዲያን ማቋቋም አንዱና ዋናው ተግባርም ነበር። ይህ ውጥናችን በተለያየ ምክንያት ጊዜ ወስዶ በተባለለት የጊዜ ፍጥነት ባይፈጸም ውሎ አድሮ ስምምነታችን ትክክለኛና አጀንዳው ማንገብጋቢ ስለነበር ይኸው አስራት በእናንተው ድጋፍ በቁርጠኛ አማራዎች የፊት መሪነት እቅዱ እውን ሆኖ ዛሬ ለአማራ ህዝብ ብቻ ሳይሆን ለሌሎች ኢትዮጵያውያኖችም ድምፅ መሆን ችሏል። እናም ዛሬ ከፊት ለፊታችሁ ቁሜ የአስራትን የዋሽንግተን ዲሲ ስቱዲዮ ምረቃ ሳበስር በታላቅ ኩራት እና ደስታ ነው። እንኳንም ደስ አላችሁ፣ ደስ አላችሁ። የአስራት ሚዲያ እሳቤ ነፃ፣ ገለልተኛና ሀቀኛ ሚዲያ እንዲሆን ነው። አስራት ለፍትህ፣ ለእኩልነትና ለዲሞክራሲ የሚደረገውን ትግል ያግዛል የሚል እምነት አለን። በሚዲያ በአንድ ማህበረሰብ ሁለንተናዊ ለውጥ ውስጥ የማይተካ ሚና ያለው በመሆኑ በዚህ የሚዲያ ምስረታ ውስጥ ብዙ መስዋዕትነት ተከፍሏል። እናም እንዳንድ አማራ በዚህ በምስረታው ሂደት ውስጥ በመሳተፌ ትልቅ ኩራት ይሰማኛል፣ እድለኛም ነኝ ብዬ አምናለሁ። ዛሬም እናንተ ኩራትና እድለኛነት ሊሰማችሁ ይገባል። የተከበራችሁ የአስራት ቤተሰቦች፣ በተለያየ ሀገር ሆናችሁ ዝግጅቱን የምትመለከቱ መላው ኢትዮጵያውያን፣ አስራትን ስንመሰርት ሁሉም አልጋ በአልጋ ነበር ማለት አይቻልም። ዛሬ እንደ አይናችን ብሌን የምንሳሳለት ይህንን ሚዲያ ለማቆም ፈተናዎች ነበሩብን። በተለይ ከዚህ በፊት በአማራው ብቻ ለአማራ የተቋቋሙ ምሳሌ የሚሆኑ ተቋማት እምብዛም ባለመኖራቸው ብዙሃኑ ተጠራጣሪ ነበር። እኔ ካልሰራሁት የራስ ጉዳይ ባይነት መኖሩ፣ ተደጋግፈን እናጠናክረው ሳይሆን ተለያይተን እናዳግመው የሚሉ ጥቂት ግለሰቦች በማህበራችን ውስጥ በመኖሩ፣ ኃላፊነት የወሰድን ሰዎች በቂ የህዝብ ግንኙነት ባለመስራታችን ለበርካታ ቅሬታ እና አሉባልታ በር ከፍተንም ነበር። ሆኖም ሁሉን ችላ ብለን በህዝባችን መተማመን አላማውን ብቻ አስቀድመን እነዋ አስራትን እውን አድርገናል። እናም እኛ የዚህን ጊዜያዊ የሚዲያ ኮሚቴ አስተባባሪዎች እና ደጋፊዎች በተመለከተ ይነሳ የነበረውን አሉባልታን ሁሉ በተግባር ስራ አሸንፈን ለህዝባችን አስራትን እንካችሁ ተቀበሉ ብለናል።
ከፊታችሁ ቁመን አደራችሁን ስለተወጣን ደስታችን ወደር የለውም። የደስታችን ተካፋይ ስለሆናችሁም እናመሰግናለን። ውድ አስራት ቤተሰቦች፣ እንግዲህ ይህ ጊዜያዊ ኮሚቴ ህዝቡን ተማምኖ ሚዲያውን ሆን አድርጓል። ሆኖም ሚዲያ ችግኝ ነው፣ ድጋፍና እንክብካቤ ይሻል። ጋዜጠኞቻችን ከምንም በላይ ክፍያቸው ገንዘብ ብቻ ሳይሆን የህዝብ አለኝታኝነት ነው። አስራት የህዝብ ድምፅ ነውና ዘወትር የህዝብ ድጋፍ ያስፈልገዋል። በመሆኑ ይህንን ሚዲያ የመደገፍ ዳር የማድረስ ኃላፊነት የእስካሁኑ አስተባባሪዎች ወይም የሚቋቋሙ ቦርድ ብቻ ሳይሆን የሁላችን ኃላፊነት ነው። እንደ ግለሰብም እንደ ቡድንም ሚዲያውን መደገፍ ኃላፊነታችን እንድንወጣ አደራ እላለሁ። ዛሬ ሌሎች ሁለትና ከዛ በላይ ሚዲያ አቋቁመው ይህም አልበቃቸው ብሎ ሌሎችን ሚዲያዎች እየገዙ በሞኖፖሊ ለመያዝ እየጣሩ ባለበት ወቅት እኛ አስራትን ማጠናከር ግዴታችን ነውና እንደግፈው። ሚዲያን መደገፍ ለፍትህና እኩልነት፣ ለዲሞክራሲና ሀገር ግንባታ ሰብ ዘብ መቆም ነው። የእናንተው ድምፅ አስራትን እንደግፈው። አመሰግናለሁ። ሶፈን ያስታደገን ከልብ የመነጨ ምስጋና እናቀርባለን። እንግዲህ አስራት የሄደበትን እና ዛሬ የደረሰበትን ሂደቶች አጠር ባለ መንገድ ነው ያስረዳ ብዬ ነው ማስበው። ቢኮዝ አስራት በዚህ በአንድ ዓመት ከስድስት ወር ጊዜ ውስጥ ከተጀመረበት ከተጸነሰሰበት ጊዜ ጀምሮ የነበሩትን ችግሮች ብንዘረዝር ያለን ጊዜ የሚበቃ አይመስለኝም እና አጠር አድርጎ ነው የገለጸው። ቅድም ለመናገር እንደሞከርኩት አስራትን በተመለከተ ከሌላ ቦታ ሳይሆን እርስ በርሳችን እኛው ራሳችን ግራ በተጋባ ሁኔታ ላይ ሆነን አላስፈላጊ የሆኑ ኮንትሮቨርሻል ንግግሮችን እናደርጋለን፣ ራሳችንንም ለጠላት አሳልፈን እንሰጣለን እና እነዚህ ኮሚቴዎች ብዙ መከራ አልፈዋል። ብዙ ብዙ የሚባል እዚህ ጋር መጥቀስ የማያስፈልግና ያንን በተመለከተ እንዲሁም አስራትን ዛሬ ላይ ላደረሱ የተለያዩ ድርጅቶች፣ ግለሰቦች ሊሆኑ ይችላሉ፣ ድርጅቶች ሊሆኑ ይችላሉ፣ ሁሉንም ጠቅለል አድርገው አስተያየት ይሰጡናል። ከመጀመሪያ ወይዘሮ ቢታንያ ወደ መድረክ መጣ ያላትን ነገር ለቤቱ ታሳያለች። እሺ፣ በቅድሚያ ይህን ፕሮግራም ለመሳተፍ ከተለያየ ቦታ እዚሁም ዋሽንግተን ዲሲ ያላችሁ እና በዙሪያው የምትገኙ ጥሪያችን አክብራችሁ ስለመጣችሁ እጅግ በጣም እናመሰግናለን። በአማራ ሕዝብ ስም እናቶች፣ አባቶች፣ ወንድሞች፣ እህቶች፣ ይሄ እንግዲህ እናንተ ውጤት ስለሆነ እንኳን ደስ አላችሁ። ከዚህ በመቀጠል እንግዲህ የአስራት ጉዞ ትንሽ ለእናንተ አንዳንድ ጥያቄዎችም ስላሉ ምናልባት እነሱ ላይ በተቻለ መጠን ለመሄድ ሞክራለሁ። እንግዲህ የአስራት አመሰራረት እና አላማዎች ምን ነበሩ? የምስረታው ተሳታፊ ድርጅቶችስ እነማን ነበሩ? የአስራት ጊዜያዊ ኮሚቴ አባላት ውክልናና የስራ ድርሻስ ምን ነበር? ሌሎች የአስራት ኮሚቴ አጋዥ የነበሩ ግለሰቦችስ እነማን ነበሩ? የአስራት ስቱዲዮ ኮረስፖንዲንግ ኦፊስ ከተለያዩ ቦታዎች የቴት ናቸው አሁን በተጨባጭ እየሰራ ያለበት? የተቋሙ አመራርና ድርጅታዊ መዋቅር ምን ይመስላል? የአስራት ገቢና ወጪስ? መዋቅሩን እንግዲህ እናሳያለን። የኤዲቶሪያል ፖሊሲው፣ የታዩ ጥንካሬዎች፣ ድክመቶች እና ሌሎችም ማስታወቂያዎች ይኖሩናል ማለት ነው። እስኪ ወደዛ ሄዳለው። ስላይድ የመጀመሪያ እሺ፣ የአስራት አመሰራረትና አላማ ምን ነበር የሚለውን እንግዲህ የአማራ ሳተላይት ሬዲዮ እና ቴሌቪዥን ወይም አስራት ሚዲያ የአማራን ሕዝብ ፖለቲካዊ፣ ኢኮኖሚካዊ፣
ማህበራዊ ጉዳዮች በማንሳት በጎሴቶችን በማጉላት ፈተናዎችን በማሳየት የህዝብ ድምጽ ለመሆን የተቋቋመ ድርጅት ወይም ተቋም ነው። የአስራት ሚዲያ ዋና ማዕከሉ ሰሜን አሜሪካ አድርጎ በነን ፕሮፊት ወይም ደግሞ በትርፍ አልባ በሆነ አደረጃጀት የተደረጀ ተቋም ነው። ተቀዳሚ ተልእኮ ህዝባችን በፖለቲካ፣ በኢኮኖሚ፣ በማህበራዊ ጉዳዮች ተጠቃሚ የሚሆንበትን ሁኔታ በእውቀትና በእውቀት ላይ ተመስርቶ መተንተን፣ ታማኝ መረጃ ለህዝብ ማድረስ ወዘተ ናቸው። በጎሴቶችን በማጉላት ፈተናዎችን በማሳየት የህዝብ ድምጽ በዋናነት የህዝብ ድምጽ መሆን ነው። ላለፉት 10 ዓመታት የአማራ ህዝብ ጨቋኝ ተደርጎ እንዲቀርብ የሆነበት የታሪክና የፖለቲካ ትርክት በሐቅና በእውቀት ላይ የተመሰረተ ተመስርቶ በመተንተን ትርክቱን መቀልበስ እውነታውን መናገር የሚችል ድምጽ ይሆናል ለና ሰባለና ማህዝ ህዝባችን ከገባበት ድህነት ኋላ ቀርነት እንዴት ሊወጣ ይችላል የሚለውን የመወያያ መድረክ ፈጥሮ በተሻለ መንገድ ህዝቡ ቀጥና የወደፊቱን ህልውናውን እንዲያይ የሚያደርግበት መድረክ ማስተርና ማወያየት ነው። የክልሉንም መምግ ሀብት ለሀገር ውስጥና ለውጭ ማዋለነዋይ አፍሳሾች በማስተዋወቅ ኢንቨስትመንት እንዲጎለብትና ስር የሰደደው ስራ አጥነት እንዲቀረፍ መንገድ መፈለግ ነው። እንግዲህ እንደምታወቀው ብዙ ወጣቶች በአሁኑ ሰዓት በተለይ የአማራ ወጣቶች በስደት የሆኑ እየተሰደዱ ነው። ስለዚህ ትልቁ ችግር የስራ አጥነት ነው። ስለዚህ ይሄንም አንዱ የኢንቨስትመንት ስራዎች እንዲበረታቱና ህዝቡ ተጠቃሚ የሚሆንበትን የአማራ ህዝብ ሁኔታ ይዳሰሳል ማለት ነው። የኢትዮጵያ ወግ ባህል አንድነትና ክብር እንዲጠበቅ መስራትና ለህዝቦቿ ድምጽ መሆን እንግዲህ ያስራት ለአማራ ህዝብ ድምጽ ነው ስንል የአማራ ህዝብ ብቻ አይደለም የኢትዮጵያ ህዝብም ድምጽ አልባ የሆነ ህዝብ አለ። ለነሱ ሁሉ ድምጽ ይሆናል ብለን እናስባለን። የምስረታው ተሳታፊ ድርጅቶች የተሳተፉ ምስረታው የተሳተፉ ድርጅቶች እነማን ነበሩ? እንግዲህ ያንዳንዳችሁ በብዛት እዚህ የተሳተፉ ድርጅቶችን በተደጋጋሚ ካምፕስ ሲገለጹ ቆይተዋል። አድማስ እንግዲህ ከዛሬ አመት በፊት የሁሉም ድርጅቶች በተለይ በአማራ ስም የተደራጁ ድርጅቶች በአንድ ላይ የመጡና የመሰረቱት ድርጅት ነው። በስሩ እንግዲህ የአማራ ድርጅቶች ያሉበት የአማራ ድርጅቶችና ማህበራት ስብስብ ነው። ሌላው ጊዮን ሚዲያ ሴንተር፣ ልሳን አማራ እና የኢትዮጵያ ተወካዮች። ኢትዮጵያ ተወካዮች እንል እንግዲህ የታቸው ሽፈራውን ታውቁታላችሁ፣ አቶ በሪዮን አዳነ አሁን ላይ እስር ቤት የሚገኘው እሱን ታውቁታላችሁ። እነሱ ናቸው የኢትዮጵያን ህዝብ ወክለው እዛ ሚዲያው ኮሚቴ ውስጥ የነበሩ። እንግዲህ ሌላው በዋናነት የአማራ ህዝብና የአማራ ወዳጆች እኛ እዚህ ጋር ምናልባት ስራውን እንሰራ ይሆናል፣ ግን የህዝቡ ድጋፍ የህዝቡ ጥረት ከሌለ ሚዲያው ኦን ሊሆን አይችልም። ስለዚህ የአማራ ህዝብ በዋናነት የዚህ አካል ነበረ ማለት ነው። የአስራት ጊዜያዊ ኮሚቴ አባላት ውክልና እና የስራ ድርሻ ምን ነበር? እንግዲህ የአስራት ሚዲያ 7 አባላት ወይም 7 የኮሚቴ አባላት አሉት የሚል ተደጋጋሚ መረጃ ስንሰጥ ቆይተናል። እነሱ እንግዲህ ከነዚህ ከተቀስቋቸው ከፊት ያያቸዋቸው ከድርጅቶች የተወከሉ ናቸው። ለምሳሌ የአድማስ ተወካይ 3 ናቸው። እኔ የአድማስ ተወካይ ነኝ። ቢታኒያ የስራ ድርሻዬ የኮሚቴውን መሰብሰብ ነው። አቶ ግሩም ስዩም፣ አቶ ግሩም ማለት እሱ ነው የአድማስ ተወካይ ነው። የስራ ክፍሉ ሂሳብ ክፍል ነው። ካሳሁን ደስታ እንግዲህ ወንድማችን የአድማስ ተወካይ ነው። እንግዲህ እዚህ መምጣት አልቻለም ለዚህ ዝግጅት። እሱ የጸሐፊ ክፍላችን ነው። አቶ ሶፎንያስ ታደግ ብታውቁት የልሳን አማራ ተወካይ ነው። የስራው ክልና ምክትል ሰብሳቢ ነው። አቶ ተካበ ጌታቸው አሁንም በዚህ ዝግጅት ላይ አልተገኘም። የጊዮን ሚዲያ ሴንተር ተወካይ ነው።
እሱ እንግዲህ በብዛት የቴክኒኩን ስራ በብዛት እንግዲህ ከሳተላይት ጀምሮ ማኔጅ ሲያደርግ የነበረ ሰው ነው። አቶ በሪውን አዳነ አቶ በሪውን አዳነም ብዙዎቻችሁ አሁን በፌስቡክ ላይ እያያችሁ ትገኛላችሁ። በጣም ትጉ፣ ጠንካራ፣ ተስፋ የማይቆርጥ ለአማራ የገባበት ገብቶ የሚሰራ ሰው ነው። አሁን ላይ እስር ቤት ይገኛል። ከሱ ብዙ ተምረናል። በዚህ ኮሚቴ ውስጥ እሱ ወንድማችን እንግዲህ በአጠቃላይ የኢትዮጵያውን ሚዲያ የኢትዮጵያውን ቢሮ ሲያስተባብር የነበረ በዋናነት ከመጀመሪያ እስከ መጨረሻ ስንመጣ በዋናነት እሱ ኃላፊነት ወስዶ የሚሰራ የነበረ እንዲሁም ጌታቸው ሽፈራውን ጨምሮ ማለት ነው። ጌታቸው በዋናነት የህዝብ ግንኙነት ቢሆንም በዋናነት እዛ ላይ የኢትዮጵያውን ፎከስ አድርገው የሚሰሩ እነሱ ነበሩ ማለት ነው። ከኮሚቴያችን ክፍል ውስጥ የስራ ድርሻችን ይህን ይመስላል። ከዚህ በተጨማሪ ግን ሊጠቀሱ የሚገባቸው ሰዎች አሉ። እንግዲህ የአስራት ሚዲያ ለአማራ ሚዲያ ለማቋቋም የተመጣበት በጣም አድካሚ፣ አሰልች፣ ተስፋ አስቆራጭ የሆነ ጉዞ በብዛት እናንተ የምታውቁት ነበር። በሱ ሂደት እንግዲህ እንደ ሽማግሌ እንደ አስታራቂ የሆኑ እየመከሩ ወደዚህ አብረን አንድ ሆነን እንድንሰራ ሲያደርጉን የነበሩ ሁለት ግለሰቦች ኮሎኔል ደመቀ ዘውዱ እና አቶ ማሙሸት አማረ በዚህ ዝግጅት እንግዲህ ለአስራት መስረት ግራንድ ኦፕኒንግ መልእክት ሊያስተላልፉ ይፈልጉ ነበር፣ ግን ኢንተርኔት ችግር አለ። ዛሬ በመካከል አልተገኙም፣ ግን ትልቅ አስተዋጽኦ የነበራቸው ለኮሚቴው ከኋላ ሸብ ሲያደርጉን የነበሩ ናቸው እና እዚሁ አጋጣሚ እናመሰግናለን። በሌላ በኩል ሁለት ግለሰቦችን በትኩረት ለማመስገን እፈልጋለሁ፣ ኮሚቴውም እናመሰግናቸዋል። አቶ ሙልቀን በመካከላችን ይገኛል። ሙልቀና ኃይለ ቁሉ አቶ ሙልቀን፣ እስኪ ይሄ ልጅ በጣም በሚገርማችሁ ሁኔታ ኮሚቴ ተጀመረ የሚሰራው ለአማራ ህዝብ ነው፣ ለማንም አይደለም፣ ለማንም ብሎ አይደለም። የድርጅት አባል ነው። ለድርጅቱ አይደለም ቅድሚያ የሚሰጠው፣ የአስራት ሚዲያ መመስረቱን ነው ቅድሚያ የሚሰጠው። በተለያየ አጋጣሚ ምቻቸዋል። ቀንም ሌትም ስለ አስራት ሚዲያ ጠንክሮ መሄድ የሚሰራ የሚደክም ልጅ ነው። ሌላዋ ኤደን ሲሳይ ትባላለች። እንግዲህ በምናልባት በአብዛኞቻችሁ በፌስቡክ ታውቋት ይሆናል። እሷም እንደዚሁ ነች። እንግዲህ ማግኘት በሶስት ዓመት የዚህ የአማራ ትግል እንቅስቃሴ ውስጥ ቤተሰብ አላት፣ ልጆች አሏት፣ ባለስራ ነች፣ ብዙ ቢዚ ነች። ኢቨን ድርጅት ውስጥ እንኳ ባትገባ ሺ ሜክ ሹር እያንዳንዱ የአማራ ድርጅት ስራውን መስራቱን ቼክ ታደርጋለች። በአስራት ሚዲያ ውስጥ የነበራት ሮል በጣም ቀላል አይደለም። እያንዳንዱ ኢንፎርሜሽን በማስጠት ይሄ ይስተካከል በማለት እራሷ በእያንዳንዱ ቦታ እየገባች የፈንድ ማሰባሰብ ስራውን ሁሉ ስሰራ ነበር እና በጣም ጠንካራ እህታችን ናት። በዚህ አጋጣሚ የአስራት ሚዲያ መመስረት የአስራት ስቱዲዮዎች፣ ኮረስፖንዲንግ ቢሮዎች እና የማስፋፊያ እቅዶች የት ነው አሁን ያለበት ደረጃ የሚለውን ለማሳየት አሁን ላይ ስራ ላይ ያሉ የአስራት ቢሮዎች ወይም ስቱዲዮዎች አንደኛው ያው እንደምታውቁት አዲስ አበባ ነው የተጀመረ። የአዲስ አበባው ስቱዲዮ ኦፕሬሽናል ነው። ከአዲስ አበባ በተጨማሪ ባህር ዳር ሪፖርት ይደረጋል። መረጃዎች ከባህር ዳርም ይመጣሉ። ሌላው እንግዲህ አሁን ዋሽንግተን ዲሲ በቅርቡ የጀመረ የምታውቁት እና አሁን ለማስመረቅ የመጣችሁበት የዋሽንግተን ዲሲ ስቱዲዮ ነው ማለት ነው። እነዚህ ሙሉ ፋንክሽናል ናቸው። በቀጣይ ግን አሁን በየቦታው የምናየው ነገር አለ። ሰው ተነሳስቶ ሚዲያ እንዲከፈትለት ይፈልጋል እና ብዙ ሪኮስት የሚያደርጉ ከተለያዩ ቦታ አሉ እና እነሱም እንግዲህ በፋይናንሻል እናግዛለን እያሉ የሚመጡ አሉ። ኦፍኮርስ አስራት የሚሄድበት የራሱ ስቴፕም ስላለው ነው። በተለይ በራሳቸው ለማንቀሳቀስ የሚሞክሩ የአማራ ህዝብ በራሱ ለማቆም የሚሞክርባቸው አካባቢዎች እኛንም እገዛ እንድናደርግ እየጠየቁ ያሉ። ለምሳሌ በጎንደር ደብረ ማርቆስ፣ ደብረ ብርሃን፣ በአማራ ክልል ውጭ ባሉ ከተሞች እና በሌሎችም እንደዚህ የማስፋፋት ስራ ይሰራል ተብሎ ይጠበቃል። ይሄ እንግዲህ በአጭር ጊዜ ውስጥ
ለመስራት የሁሉንም ጥረት የሚጠይቅ ስራ ነው። በሁሉም በኩል በአቱም አቅጣጫ የአማራ ድምጽ ሲጮህን ሰማዋለን እና ሚዲያ ይፈልጋል። እሱን እንግዲህ በተግባር ሁላችንም በጋራ እንሰራ ይሆናል። እዚህ ላይ ምታዩት እንግዲህ የአስራት የአስራትን መዋቅር ወይም ድርጅታዊ መዋቅሩን አስመልክቶ ነው። እንግዲህ አስራት እንዳልናችሁ የተጀመረው በጊዜያዊ ኮሚቴ ነው። በጊዜያዊ ኮሚቴ የተጀመረው ደግሞ ያው ፋውንዴሽኑን ለመጣል ነው። ከዚህ በኋላ ግን አስተዳደራዊ ቅርጾን ይዞ እንዲጓዝና ጠንካራ ሚዲያ እንዲሆን የሁሉም ተሳትፎ ያለበት ድርጅታዊ ተቋም ተከትሎ በጠቅላላ ጉባኤ የሚመራ አካሄድ ይኖረዋል ብለን እናስባለን። እሱን የምናደርገው የአስራት እንግዲህ የጠቅላላ ጉባኤ ብዛት ከ45 እስከ 55 የሚሆኑ ሰዎች በጠቅላላ ጉባኤ የሚቀመጡበት ሂደት ይኖራል ብለን እናስብ። እንግዲህ እነዚህ ከ45 እስከ 55 ያሉ ቁጥር ያላቸው የጠቅላላ ጉባኤ አካላት ውክልናቸው ከድርጅቶች ነው በብዛት የሚሆነው። ምክንያቱም ድርጅቶች ናቸው ኃላፊነት ሞር ኃላፊነት ተሰምቷቸው ለህዝባቸውም ተደራሽተው ለመስራት እየሞከሩ ያሉት እና በተሻለ መጠን የአማራ ድርጅቶች በዚህ ውስጥ ተሳታፊ ሞር ጉልህ ሚና ይኖራቸዋል። ከዛ ውጭ እንግዲህ ታዋቂ ግለሰቦች ወይም ደግሞ የአማራ ተቆርቋሪ የሆኑ ግለሰቦችም እንዲሁ ይሳተፉበታል ብለን ተስፋ እናደርጋለን። በሌላ በኩል እንግዲህ የአስራት ሚዲያ ጊዜያዊ ኮሚቴ ምስረታውን ሂደት አጠቃሎ በቅርቡ ለአስራት ጠቅላላ ጉባኤ እንዲመራ ሽግግር ያደርጋል። ይህ ጊዜያዊ ኮሚቴ ፋውንዴሽኑን የመስራት እነዚህ ብራንቾችን የተጀመሩትን የማስተካከል እና ጠቅላላ ጉባኤውን መስርቶ ወደ ሽግግሩ ወይም ደግሞ እያንዳንዱን ነገር ወደ ጠቅላላ ጉባኤው የማስተላለፍ ሂደት ይሰራል ማለት ነው። እሱን ካደረገ በኋላ አውቶማቲካሊ ኮሚቴ ይፈርሳል። ይሄ ነው እቅዳችን፣ ግልጽ ለማድረግ ነው። ብዙ ጊዜ እንደዚህ አይነት ውዥንብር የሚፈጥሩ ሰዎች ስላሉ የመጣበት ሂደት ይሄ ነው። የሚያደርገውን ወደፊቱ ይሄን ነው። ተቋሙ በጠቅላላ ጉባኤ የሚመራ ሆኖ ከጠቅላላ ጉባኤው የሚመረጡ ቦርድ አባላት ይኖሩታል። ለምሳሌ የቦርድ አባላት ከ9 እስከ 11 ይሆናሉ ብለን ነው የምንጠብቃቸው። ከነዚህ 45 እስከ 55 ከሚሆኑ ሰዎች ውስጥ እነዚህ 45 እስከ 55 የሆኑ ሰዎች የሚመርጧቸው እና አስራትን በሂደቱ ዴይሊ ኦፕሬሽናል እንዲሆን የሚያደርጉ 9 እስከ 11 የሆኑ ሰዎች ከነዚህ ጠቅላላ ጉባኤዎች ይመረጣሉ። የሚመርጧቸውም ጠቅላላ ጉባኤዎች ነው የሚሆኑት ማለት ነው፣ ተወክለው የሚመጡት። ሶ እነዛ ቦርድ የቦርድ አባላት ስትራቴጂክ በሆነ ጉዳዮች ላይ ይወስናሉ። የስራ አስኪያጁ የሚቀርብለት አመታዊ አምስት ዓመት መሪና ስልታዊ እቅዶችን በዝርዝር መምረው ያጠቃሉ፣ ይሰራሉ። እነዚህ ቦርድ የምንላቸው እንግዲህ እኛ አሁን በተለይ ኮሚቴ ብለን ጊዜያዊ ኮሚቴ የሚለውን ቅርጽ ሰተን እኛ እያንቀሳቀስን ያለንበትን ስራ ከዛ ከጠቅላላ ጉባኤው የሚወጡ የቦርድ አባላት የሚያንቀሳቅሱት ይሆናል ማለት ነው። እሱን ሽግግር ስንፈጥር ቦርድ አባላቶች በቦርድ የተዋቀሩት ይቀበሉናል ማለት ነው። የአስራት ሚዲያን የሚመራው ጠቅላላ ጉባኤ ሁሉን አቀፍ እንዲሆንና አማራው የኔ ብሎ የሚሳሳለት ሀብት እንዲሆን ጥረት ይደረጋል። ያ ማለት እንግዲህ ብዙ ያልኳችሁ ነገር አሁን እነዚህ ተሳታፊ መስራች ድርጅቶች አሉ፣ ቅድም የጠቀስኳቸው እነሱም ውክልና ይኖራቸዋል። ሌሎችም ያልተጠቃለሉ ይኖራሉ እና እነሱንም ያጠቃለለ በተለይ ደግሞ በአማራነት የተደራጁ ድርጅቶች ኃላፊነትም ስለሚሰማቸው ይህ ሚዲያ የተሻለ እንዲያደርጉት ከነሱ በተለይ የተወጣጣ ጠቅላላ ጉባኤ ይመሰረታል ማለት ነው። የአስራት ገቢና ወጪን በተመለከተ ለመጠቆም ከዛ በፊት እስኪ ይቀርታል እንግዲህ የጠቅላላ ጉባኤው ቅርጹ ስትራክቸሩ አሁን ላይ የያዝነው ይህን ይመስላል። ጠቅላላ ጉባኤው እንግዲህ ፈላጅ ቆራጩ ከላይ ያለው አስራት የሚጠመዝዝ አስራትን የሚጠመዝዝ ኃይል የሚመጣ የሚያስቆም ማለት ነው። ቦርዱ
አላስፈላጊ ቅጣጫ ቢወስደው ጠቅላላ ጉባኤው ከላይ ሆኖ ያየዋል፣ ያስቆመዋል ማለት ነው። እንግዲህ ጠቅላላ ጉባኤው ከሁሉም የተወጣጣ ያለበት ምክንያት አሻንትን የአማራና የአማራ ሕዝብ ድምፅ ሆኖ እንዲቀጥል ማንም እንዳይታመዝዘው እንዲሆን ነው። ይህ እንግዲህ የሁላችንም ጥረት ይጠይቃል። ከዛ የሚወጡት እንግዲህ ቦርድ አባላት ያልናቸው እነዛ ከ9-11 ያልኳችሁ ከነሱ ስር የሚወጡት እነሱ ናቸው የሚሆኑት። ከቦርዱ እንግዲህ ስራ አስኪያጅ ይኖራል። ስራ አስኪያጁ በተለይ የዲሲ አለ፣ የአገር ቤት አለ፣ እነሱን ሁሉ ማኔጅ ያደርጋል። ግን ተጠሪነቱ ለቦርድ ይሆናል ማለት ነው። አጠቃላይ ግን ያው ጠቅላላ ጉባኤ ከላይ ይወስደዋል። ከታች የምታዩቸው ሌሎችም አሉ። የተለያዩ ክፍሎች ይኖሩታል። አስተባባሪ በተለይ ከዚህ ከዋና ስቱዲዮ ውጭ ያሉትን በአስተባባሪነት የማስመራት ሂደት ነው ያየ ነው። ለምሳሌ አንድ አስተባባሪ ይኖራል። የዲሲ አስተባ ነው የአዲስ አበባ አስተባባሪ። በሌሎች ዙሪያዎች አሉ። ለምሳሌ በባህር ዳር፣ በጎንደር፣ በደሴ፣ በሸዋ፣ በደሴ በሁሉም ያሉ ቅርንጫፎች ሪፖርት የሚያደርጉበት አይነት ቅርጽ እንዲኖረው ያደርጋል ማለት ነው። ስለዚህ የአስተባባሪ ሁሉንም በያላቸው ያሉ ቢሮዎችን የሚያስተባብርበት እና የሚመራበት ሂደት ይኖረዋል። ነገር ግን አሁን እንዳልኳችሁ ይሄ ድርጅት ተቋሚ የተመሰረተው ሰሜን አሜሪካ እዚሁ አሜሪካ ውስጥ ነው። ህጋዊነቱም እዚሁ ሰሜን አሜሪካ ውስጥ ነው። እዛ የሚሰራው በኮረስፖንደንት ነው። ስለዚህ ማንኛውም አገር ቤት የሚደረጉ እንቅስቃሴዎች ተጠሪነታቸው እዚህ ዋሽንግተን ነው የሚሆነው፣ እዚህ ሰሜን አሜሪካ ነው የሚሆነው ለተመሰረተበት ሀገር። ስለዚህ እሱ ግንዛቤ እንዲኖራችሁ ነው። እና አሁን ለምሳሌ የአዲስ አበባ የሌሎች ሰራተኞች ቀጥታ ግንኙነታቸው ወይም እያንዳንዱ ውሳኔ የሚወስዱት ከዚህ ነው፣ ከሰሜን አሜሪካ ነው። እሱን እንደው ግልጽ እንዲሆንላችሁ ስለምፈልግ ነው። እንግዲህ የአስራት ገቢና ወጪን በተመለከተ ብዙ ዲቴይል ለምትፈልጉ ለማስረዳት ኤኒታይም ፈቃደኞች ነን እንደ ኮሚቴ። ምክንያቱም ስለሚያገባችሁ አንድ ፔኒም የሰጠ ያገባዋል እና እሱን ለማስተናገድ ፈቃደኞች ነን። እስካሁን እንግዲህ በተለይ በጎፈንድሚው 252,000 አካባቢ ነው የአስራት ሚዲያ የጀመረው። ከዛም በኋላ የተለያዩ ገቢዎችን አግኝተናል። እስከ 300,000 ድረስ የሚሆን ገቢዎች በአስራት ገቢ ሆነዋል። ከነዛ ውስጥ እንግዲህ አስራት ሲጀምር ያው ፋውንዴሽኑ ነው በብዛት ብዙ የሰው ኃይል ገንዘብ ብዙ ነገር ይወስዳል እና በዛ ሂደት እስካሁን በተለያየ ወር ውስጥ ኮሚቴ ስራውን ሲሰራ ፋውንዴሽኑን ሲያካሂድ የወሰደበት የገንዘብ መጠን 253,911 ብር ከ89 ሳንቲም ነው እስካሁን ስፔንዲንግ ያች። እንዲህ ምን ያህል ሚዲያ ምን ያህል ከባድ እንደሆነ እዚህ ላይ ማየት ይቻላል። እና በተለይ ደግሞ እንደዚህ ሳተላይት ቴሌቪዥን ለመስራት እንደ ዩቱብ አይደለም እና ያው የአማራ ህዝብ ግሬስ ይፈልጋል። ከባድ ማለት ኩሩ ህዝብ ነው የተሻለ ነገር ያስፈልገዋል በሚል ነው ወደ ሳተላይት ቴሌቪዥን ለማውሰድ የሞከርን። ከሌሎች እንደምናየው ከዩቱብ ከምናምን የተለየ እንዲሆንና ክብርና ሞገስን በሚጠብቅ ሁሉንም በሚያገኝበት መንገድ እንዲሆንለት በማሰብ ነው ወደ ሳተላይት የተሄደው እና ሞር ደግሞ ወደ ሬዲዮ ፕሮግራሞች ይቀጥላሉ። ኮስቱን እንግዲህ እዚህ ላይ ማየት ትችላላችሁ። እነዚህ ይቅርታ እንግዲህ ይሄ ትንሽ ጽሁፉ እንትን ያለ ነው። ይሄ እንግዲህ ዲሲ ስቱዲዮ ሰራተኞችን ቀጥሮ አንዳንድ ኤክስፔንሶችን ስቲሜት የተደረገ ቁጥር ነው። ቢያንስ በወር ከ54,000 ዶላር ያላነሰ ገንዘብ ያስፈልገዋል በውጭ ሀገር ለመንቀሳቀስ። እንግዲህ እንደምታውቁት ኢትዮጵያ በብር ነው፣ እዚህ ሀገር ደግሞ በዶላር ጨዋል። ስለዚህ ይሄ ገንዘብ እያንዳንዱን እንቅስቃሴ ለማድረግ እና በስፋት ስራዎችን ለመስራት እንግዲህ በቁጥር ከ8 ያላነሱ ሰራተኞች ቢቀጠሩ ለምናስብ ቢያንስ ሚኒማም ይህን ገንዘብ በየወሩ ያስወጣል ዲሲ ላይ ለማስተላለፍ እና እሱ ግንዛቤ ሊኖራችሁ ነው።
እዚህ ላይ የምታዩት ትንሽ ቁጥሩ በደንብ አይታይም። እንግዲህ አዲስ አበባ የተጀመሩ ስራዎች አሉ፣ በቀጣይ መጨመር ያለባቸው ስራዎች አሉ። እነሱ በደንብ ጎልተው እና ጠንክረው እንዲሄዱ ቅድም የጠቀስናቸው ያልተከፈቱባቸው ቢሮዎችም አሉ እና ኤክስፔንስ የሚጠይቁ ናቸው። ቢያንስ በሚቀጥለው ዓመት ከ7 ሚሊዮን ብር ያላነሰ ኤክስፔንስ ለኢትዮጵያ እንቅስቃሴ ያስፈልጋል ብለን እስቲሜት እናደርጋለን። ያ ማለት የተለያዩ በተለያየ ኤሪያ ያሉ የመረጃ መቀባበያ ቢሮዎችን ለመክፈት እና ያለውን ለማጠናከር ነው እና እሱንም እንዲሁ ግንዛቤ ሊኖራቸው ፈልጋለን። በዚሁ አጋጣሚ ኢትዮጵያ ውስጥ ያለው የሰው ሞራል በተቻለ መጠን እንግዲህ ራሳቸው ለማሸጋገር ለማስተዳደር ነው የሚፈልጉት እና ከ2.3 ሚሊዮን ብር ያላነሰ እስካሁን የኢትዮጵያ ሕዝብ ለአስራት ሚዲያ አዋጡ እና ደስ ሊላችሁ ይገባል። በዚሁ አጋጣሚ እንግዲህ የአስራት ኤዲቶሪያል ፖሊሲ ወደኋላ ለመመለስ በተለይ የሂሳብንም የቦርድንም ሁሉንም በተለያየ አቅጣጫ የተለያዩ ጥያቄዎች አሉ እና በተቻለ መጠን እኛ ማንኛውንም ጥያቄ ለመጠየቅ ለመመለስ ወደኋላ አንልም። ማንም ሰው የመጠየቅ መብት አለው። እሱን ደግሞ እናስተናግዳለን። ኤኒታይም ደውሉልን፣ ቁጥር አለ። እሱን ለማስረዳት ፈቃደኞች ነን። እሱን ግልጽ ሊሆንላችሁ እፈልጋለሁ። ሌላው የኤዲቶሪያል ፖሊሲ የአስራት የኤዲቶሪያል ፖሊሲ የሚከተለውን በተመለከተ ለማሳየት አስራት መሰረታዊ የጋዜጠኝነት መርሆዎች መሰረታዊ አድርጎ ስራውን ያከናውናል። ሚዛናዊነት፣ ገለልተኝነት መሰረታዊ ተቋሙ ምሰሶዎች ናቸው። የአማራ ሕዝብ በኢትዮጵያና በአፍሪካ ቀንድ ጉዳዮች ላይ አተኩሮ ይንቀሳቀሳል። የሀሳብ ብዝሃነት የተቋሙ ተቀዳሚ እሴት ነው። የተለያዩና ወይም ተቃራኒ ሀሳቦች ይስተናገዳል። የምንወደው ብቻ አይደለም፣ ማንወደውም ቢሆን ሀሳቦች ሀሳብ ነው፣ ይስተናገዳል። በአስራት ማንም ቢሆን አይገፋም ማለት ነው። በሀሳብ ላይ ያተኮሩ ውይይቶችና ክርክሮች ይቀርባል። የትኛውም የፖለቲካ ድርጅት፣ ቡድን፣ የሃይማኖት ተቋም ወይም ማናቸውም አይነት ስብስብ ለማስደሰት ወይም በልዩ ሁኔታ ለመጥቀም ታብለው የሚሰሩ መርሃ ግብሮች አይኖሩም። ይሄ የአስራት ፖሊሲ ነው። ጋዜጠኞችና ደጋፊ ሰራተኞች ከፖለቲካ ፓርቲ አባልነት ገለልተኛ መሆን ይገባቸዋል። ይሄ በጣም መሰረታዊ ነገር ነው፣ አድሎ እንዳይኖር ማለት ነው። በሚዲያ ተቋሙ በሚቀርቡ ማናቸውም መርሃ ግብሮች ላይ የግለሰቦችን፣ ብሔር ብሔረሰቦችን ወይም የሃይማኖት ተቋማትን የሚያጠለሽ ፕሮግራም ቀርቦ ቢገኝ ተቋሙ ሁኔታውን መርምሮ ይቅርታ ይጠይቃል። አስፈላጊውን ፍላጎትና አስፈላጊውን ኃላፊነት ይወስዳል። ሰራተኛው ወይም ሰራተኛዋ ተጠያቂ እንድትሆንና አንድ ትማር በኃላፊነት መንፈስ ይሰራል። ማናቸውም ከሀገርና ከህዝብ ጋዜጠኞች እና ደጋፊ ሰራተኞች ከፖለቲካ ገለልተኛ መሆን ይገባቸዋል። በሚዲያ ተቋሙ በቅርቡ ማናቸውም መርሃ ግብሮች ላይ ግለሰቦች ያለ ማናቸውም ሀገርና ህዝብን አደጋ ላይ የሚጥሉ ብሔረሰብን ከብሔረሰብ ጋር የሚያጋጩ ወይም ማንኛውም አይነት የጥላቻ ተግባራትን አጥብቆ ይዋጋል። ያቱም አማራ አንድነቱን ስለሚያስጠብቅ በዛ መርህ መሰረት ነው የሚሰራው። አስራት ሁሉንም ዜጎቿን በእኩልነት የምታስተናግድ ዴሞክራሲያዊ ኢትዮጵያ እንድትገነባ የበኩሉን ገንቢ ሚና ይጫወታል። እንግዲህ የታዩ ጥንካሬዎች በአስራት ጉዞ ላይ የታዩ ጥንካሬዎች ምን ምን ናቸው የሚለውን በትንሹ ለመጥቀስ የሚዲያ ኢንቨስትመንት እንግዲህ እጅግ ውድ ቢሆንም ከምንም ተነስቶ በህዝብ ድጋፍ ድርጅቱን ለማቋቋም ተችሏል።
እንግዲህ ከምንም ተነስቶ ነው እንግዲህ በጎፈንድ ቢለው ያስራት ከስካት የጀመረው ሁላችሁ ታስታውሳላችሁ። እንግዲህ ከምንም ተነስቶ ነው በእናንተ በመተማመን ማለት ነው እዚህ ደረጃ የደረሰው። ሌላው ባጭር ጊዜ ተቋቁሞ የብዙዎች ድምጽ መሆን ችሏል። አስራት ስርጭት የመጀመሪያ ስርጭቱን የጀመረው ፌብሩዋሪ ላይ ነው። ፌብሩዋሪ ማርች ላይ ነው ፕሮግራሞችን መስራት የጀመረው። በስድስት ወር ውስጥ ብዙ የሚያዩ ተከታዮችን አፈርቷል። በአማራ ለአማራ ድምፅ እንዲሁም ለሌሎችም ብሔር ብሔረሰቦች ሁሉ ድምፅ ለመሆን ችሏል። ከፍተኛ ህዝባዊ ድጋፍ መኖሩና በየቤቱ ተቀዳሚ ተደማጭ እየሆነ መምጣቱ አስራትን አሁን እንዲሁ ለመጠቆም ነው። እንግዲህ የሚደርሱን ሪፖርቶች አሉ። አስራት ሰው የማን እንደሆነ አያውቀውም፣ ግን ያዳምጠዋል። አስራት የሚባል ሚዲያ አለ፣ በጣም ጥሩ ፕሮግራም ያቀርባል የሚል ስሜቶች እየፈጠሩ መልእክቶች የሚያደርሱን ሰዎች አሉ። እንግዲህ ከአማራ ጋር እያያዝ ነው ባይሆንም፣ ነገር ግን አስራት የሚባል ሚዲያ አለ የሚል ግንዛቤ ውስጥ ሰው ገብቷል። የአስራት ሚዲያ ውስጥ ገብተው ዋጋ የሚያስከፍልም ቢሆን ስራ ለመስራት የቆረጡ ጠንካራ ባለሙያዎች አሉት። አስራት የበጣም ትልቁ ጠንካራ ጎኑም ነው። በአብዛኛዎቹ እንግዲህ የምታያቸው ጋዜጠኞች ከተለያየ የሚዲያ ስራ የመጡ ናቸው። የአማራውን ድጋፍ ወይም ደግሞ የአማራውን ኮዝ ለመደገፍ የመጡ ናቸው። አብዛኞቹ እንግዲህ ከሚቀጠሩበት የደሞዝ ስኬል ራሱን ዝቅ አድርገው ነው ወደ አስራት የመጡ እና እዚሁ አጋጣሚ ለጋዜጠኞቻችን ትልቅ ሞራል ነው። ሚናው ህዝባዊ ወገንተኝነት መሆኑን የተረዳ ተቋም ነው። አሁንም ሚናው የህዝብ ነው። የህዝብ ስለሆነ ሚናው ህዝባዊ ወገንተኝነትን የሚያስቀድም ይሆናል ማለት ነው። ልዩ በደል አለብን የሚሉ ድርጅትና ግለሰቦች እውነተኛ ድምፅ መሆኑን ተገንዝበው አስራትን ፈልገው መምጣታቸው አስራት የአንድነታችን ማጠናከሪያ ሚዲያ መሆኑን መገለጫ ሊሆን ይችላል። እንግዲህ ከሌሎች የተለያዩ የሚዲያ አውታሮች አሉ እንደምታውቋቸው፣ ግን እንዳልኳቸው ሰዎች አስራትን ፍለጋ ላይ ናቸው። ሌሎችም ከአማራ ውጭ ያሉ ሰዎችም ድርጅቶችም አስራትን ፍለጋ ላይ ናቸው። የአማራ ህዝብ አጋር አካላት ሚዲያው የሁላችንም ነው ብለው የባሰ ሁኔታዎች ተስፋ ሰጪ ነው። እንግዲህ እስካሁን ብዙ ጊዜ ድርጅቶች ሲደራጁ ብዙ የመከፋፈል ነገሮች ይታያሉ። አሁን ግን አስራትን የጋራችን መሆኑን የጋራ ሀብታችን መሆኑን ሁሉም እየተረዳበት ሁኔታ ነው የምናየው እና ውጭ ጥሩ ነው፣ ጥሩ ስሜት የሚፈጥር ነው። በጊዜና በእውቀቱ በነፃ ለማገልገል በጊዜና በእውቀት በነፃ ለማገልገል የሚፈልጉ ምሁራን መኖራቸው እሱም አንዱ ጥሩ ነገር ነው። ሰዎች በፈቃደኝነት ለማገዝ የሚጠይቁ አሉ። ለወደፊቱም በደንብ አስራትን ያጠናክራሉ የምናስባቸው ምሁራኖች አሉ። በአንዳንድ የአማራ አካባቢዎች በህዝብ ስፖንሰርነት ቅርንጫፍ ክፈቱልን የሚል ጥያቄዎች መምጣታቸው እሱም አንዱ ጥንካሬ ነው። ሌሎች ሰው ቋንቋዎችን ጨምሮ በሙሉ አቅሙ መስራት ቢችል ከሁሉም ሚዲያዎች ተደማጭ የመሆን እድሉ ሰፊ መሆኑ አንዱ ትኩረት የሚያስፈልገው ነገር ነው። እንግዲህ በተለያዩ አሁን በአማርኛ ብቻ ነው እንግዲህ ፕሮግራሞች የሚተላለፉት። ምናልባት በእንግሊዝኛ እና በሌሎችም የኢትዮጵያ ቋንቋዎች ማስተላለፍ ቢቻል የተሻለ ተፈታኝ እንደሚኖረው ተስፋ እናደርጋለን። የአማራን ህዝብ ጥያቄዎች የሚመለከቱ የወልቃይት፣ የራያ፣ የደብረና የመተከል አካባቢዎችን ድምፅ የማስተጋባት መጀመሩ እስካሁን ልጥላቸው ነበር። ኢትዮጵያውያን ድምፅ መሆን መቀጠሉ እሱም ሌላው ትልቅ ውጤት ነው። የጉራጌ፣ የአፋር፣ የጌዲዮ፣ የአዲስ አበባ እና ዙሪያዋ እነዚህ ሁሉ ድምፆች የሲዳማ እየተላለፉበት ነው በአስራት። ስለዚህ ይህም ትልቅ ውጤት ነው ማለት ነው። መንግስት በአስራት ላይ እንግዲህ አሁን እስካሁን ጠንካራ የምንላቸውን ነጥቦች ትንሽ ምንሽናል ግላቸዋለ። ሌሎችም አሉ፣ የሚታዩ ተግዳሮቶችም አሉ። እነዚህ ተግዳሮቶች ምንድን ናቸው? መንግስት በአስራት ላይ ያነጣጠረ መሆኑና ፖለቲካዊ ጫና መኖሩ
ለሁላችን ግልጽ ነው። ስለዚህ አስራትን ወደፊት የማስሄድ ህልውናውን የማስጠበቅ ኃላፊነት የእኛ ነው ማለት ነው። የፋይናንስ አቅም በቂ ሆኖ አለመገኘት፣ የሰው ኃይልና አስፈላጊ ግብዓቶችን ለማሟላት አለመቻሉ፣ ቅድም እንደጠቀስኩላችሁ ነው ብዙ ማስፋፊያ ስራዎች ይፈለጋሉ፣ ብዙ ወጪ ደግሞ አላቸው እና እሱን ለመጠቆም ነው። ሚዲያው በአማራ ስም በመከፈቱ በቅድሚያ በመጥፎ ፈርጀው የሚንቀሳቀሱ ጸረ አማራዎችም አሉ። በአማራ ስም ስለተከፈተ ያው ጸረ አማራዎች አይፈልጉትም ማለት ነው። በሌላ አባባል በአንዳንድ የሀገሪቱ ክፍሎች በደህንነት አንጻር ተንቀሳቅሶ መስራት አለመቻሉ ሌላው ችግር ነው። እንግዲህ በተለይ የኢትዮጵያ ህዝብ የአማራ ህዝብ በሁሉም የኢትዮጵያ ክፍሎች ይገኛል። የሁሉ አስራት የሁሉም ድምፅ መሆን ይፈልጋል። እንደምታዩት ከክልሉ ውጭ ለሚደረጉ እንቅስቃሴዎች ብዙ የሚያስቸግሩ አሁን ያለው የፖለቲካ ሁኔታ ጥሩ ስላልሆነ ብዙ ችግሮች አሉ። እነሱን እንግዲህ ድምፅ ለወደፊቱ አስራት ድምፅ የመሆን እድል ይኖረዋል ብለን እናስባለን። ቢሮዎችን በመክፈት በተለይ ደግሞ ከክልሉ ውጭ ያሉ አማራዎችን ልሳናቸውን የማስተጋባት እድል ይኖራል፣ ይፈጥራል ብለን ተስፋ እናደርጋለን። አሁን ላይ ያለው ችግር ግን ያው የሴኪሪቲ ችግር ትልቁ ችግር ነው። እንደ ተግዳሮት ያየ ነው። አስራት የአማራ ህዝብ ልሳን ለመሆን በብዙ ድካም የተገኘ ሚዲያ ቢሆንም በማወቅም ሆነ ባለማወቅ አንዳንድ አማራዎች ጭምር የአማራ ድምፅ የሆነውን ሚዲያ ለማህበረሰቡ ስህተት መረጃ አሉባልታ በመፍጠር ማህበረሰቡ እንዲወዛገብ ለማድረግ ሙከራ ላይ ናቸው። ያደረጉትም እስካሁንም ስመጣበት ያየነው ሂደት ነው። እዚህ ላይ አንዳንድ ነገሮች መጥቀስ እፈልጋለሁ። በተለይ ሶሻል ሚዲያ ላይ ፌስቡክ ላይ ለምትከታተሉ የአማራ አክቲቪስት ነኝ ለምትሉ፣ በመጀመሪያ አማራ ሚዲያ አልነበረው። ይሄን ታረሉ። ይሄ ሚዲያ በስንት ድካም በስንት ጥረት ከተለያየ ሙከራ በኋላ የመጣ ሚዲያ ነው። የምትፈልጉት እውነቱን ለመናገር ምን እንደሆነ ራሱ ግራ ይገባል። የአማራ ህዝብ ድምፅ አልባ ሆኖ ቆይቶ እቺ ሚዲያ እንኳን ለስድስት ወር ስላገኘ እናንተ ወጣችሁ የእናንተ ፌስቡክ ላይክ እና የእናንተ ሳንቲም ማስገኛ ማድረጋችሁ በጣም ያሳፍራል። ይሄን በግልጽ ነው ነግራችሁ። ይሄ ሚዲያ ስንት ሰው ጉልበት፣ ገንዘብ፣ ጊዜ የፈሰሰበት ከዛ በላይ ደግሞ የሰዎች ህይወት መስዋዕት የሆኑበት ያሉት ሚዲያ ነው። በስንት ጥረት የተገኘ የአማራ ድምፅ ሚዲያ ነው። ስለሆነ እባካችሁ ራሳችሁን ሆኑ ነው ምላት። የአማራ ሚዲያ የአማራ አክቲቪስት ለን የምትሉ፣ በእርግጥ የአማራ አክቲቪስት ሁሉ የአማራ አክቲቪስት አይደለም። ይህን እናውቃለን። በአማራ ስም የሚፈጠሩ ወይም አማራንን የሚሉ አክቲቪስቶች ሞልተዋል፣ እናውቃቸዋለን። ሰሞኑን እንኳን ለምሳሌ ለመናገር ኮሚቴው አንዳንድ ገለጻዎችን ለማድረግ ሲወጣ፣ መረጃዎችን ለህዝብ ለመስጠት ሲወጣ እያንዳንዳችን ስማችን እየጠቀሱ አያውቁኝም። እኔን ለምሳሌ አያውቁኝም፣ ግን ለእኔ ስም አውጥተው ነው ለሌሎችም እንዲሆን እምነግራችሁ። እኔ የምፈራ እግዚአብሔርን ብቻ ነው። ማንም ወደኋላ ሊለኝ የሚችል ያበሸ ማስቀ አላማ ትኩረቴን የሚስል ማንም አይኖር። ይህን በግልጽ ነው ነግራችሁ። የፈለጋችሁትን ስም ስጡ። እኔ ግን የአማራ ህዝብ ከዚህ በላይ የሚፈልገው ነገር እንዳለ አውቃለሁ። እናንተ የፌስቡክ ላይክ እና የዩቱብ ሳንቲም ቁጭ ብላችሁ አጠራቅሙ። የአማራ ህዝብ ግን መገደል የለበት። ይህን በግልጽ ነው ነግራችሁ። ስለዚህ ወይ ተመከሩና ወደ ህዝባችሁ ሁኑ፣ ወይ ከፌስቡክ ውጡ። አይጠቅም። የአማራን ህዝብ ትግል እየጎዳችሁ ያላችሁ እናንተ ናችሁ።
ትናንት ያጣናቸው ወንድሞቻችን በብዛት ችግሩ የተፈጠረ ፌስቡክ ላይ ይህንን ናውቃል። አሁንም የአማራን ህዝብ ሚዲያ ለመግታት እየሄዳችሁ እየሰራችሁ ያላችሁበትን ሂደት እናውቃል። በጣም የሚያሳፍር እንደዚህ አይነት እንግዲህ አማራ ከሆናችሁ በአማራነት እንደዚህ የሚቀልድ ማህበረሰብ መኖሩ አሳፋሪ ነው እና ከድርጊታችሁ ተቆጠቡ። ቢያንስ እንኳን እስኪ የከፈሉት እንኳን ይጠይቁ። ችግር አለ ካሉ ማንኛውንም ሰው የማስተናገድ መብት ግዴታም አለብን እኛ። ማንም ሰው እዚህ የከፈለ ለአስራት መዋጮ ያደረገ ችግር አለ ካለ ይምጣ ይጠይቅ፣ እናስረዳለን። ችግር የለብን። ግን የሚገርማችሁ የሚበጠብጡት አምስት ያወጡት አይደለም፣ በሌሎች በገነቡት ሚዲያ የሚበጠብጡት አምስት ያለወጡት ለማፍረስ በዴዋን ሲጀምሩ ሲንቀሳቀሱ የነበሩት ናቸው። በጣም ያሳፍራል። እባካችሁ ወይ ተማከሩና ወደ ህዝባችሁ ተመለሱ፣ ወይም ደግሞ አቁሙት። ይህን ማስተላለፈው መልዕክት። ሌላው አንዳንድ እዚሁ ሳንጨርስ አንዳንድ ውዝግቦች ሰሞኑን የተነሱ በተለይ በአስራት ቅጥር ሁኔታ፣ በአስራት ቦርድ ስያሜ ብዙ ነገሮች እየተባሉ ያሉበት ሁኔታ አለ። ከሌላ ማድረግ ይፈልጋሉ። አስራት የተመሰረተው ሰሜን አሜሪካ ነው። ሰሜን አሜሪካ እያለላችን እዚህ ውስጥ ያለን እዚህ አዳራሽ ውስጥ ያለን እንዲሁም በፌስቡክ ላይ ያለን ሰዎች በተለይ ሰሜን አሜሪካ የምንኖር በተለያዩ ድርጅቶች እንሰራለን። ድርጅቶች ውስጥ ህግና ስርዓት እንዳለን እናውቃለን። እኔ በብዛት የሰራሁት ለአሜሪካ መንግስት ነው። ብዙ ወርች መተላለፍ እንዳለብኝ ብዙ ተምሬያለሁ። እያንዳንዳችን በምንሰራበት መስሪያ ቤት ህጎች እንዳሉ እናውቃለን፣ ፈርመን ገብተናል። ለምሳሌ አንድ ድርጅት ኢምፕሎይመንት ስታመለክቱ ዲስክሪሚኔት አያደርግ የለበት፣ ካደረገም ምክንያቶቹ ሊጠቀሱ ይገባቸዋል፣ ወይም አግባብ ላይ ሆን ይችላል፣ ድርጅቱም ሊዘጋ ይችላል። አስራት የተከፈተው እዚህ ሰሜን አሜሪካ ነው። የሚከተለው የሰሜን አሜሪካ ህግ ነው። የህዝብ ድርጅት ነው ስንል ለህዝብ የህዝብ ሀብት ይሆናል፣ ለህዝብ ድምፅ ይሆናል። ማንም እንደፈለገ ማድረግ አይችልም የሚለውንም ሁሉ ለማስተጋባት ነው። ነገር ግን ድርጅታዊ አወቃቀሩን ስንመጣ አስራት ዝም ብሎ ሜዳ ላይ የሚገነባ የህዝብ የሶስት መቶ ስልሳ ያለ ህዝብ ላይ ያለ ድርጅት አይደለም። ተጠያቂነት የሚባል ነገርም አለ። ድርጅቱን የሚመሰርቱት እነማን ናቸው? ኃላፊነት የሚወስዱ እነማን ናቸው? አላማው ምንድን ነው? የሚከተለው የሰራተኛ ቅጥር ምንድን ነው? ገቢው የት ነው የሚመጣው? ወጪ ወዴት ነው የሚሄደው? ብዙ ነገሮች አሉ። ዝም ብሎ የሚመሰረት ድርጅት እና ማንም ገብቶ እንደ ቦርድ ሊሰራበት የሚችል ድርጅትም አይደለም። እንፋም ይሄ ድርጅት የሆነ ነገር ክስ ሊመጣበት ተጠያቂ የሚሆነ ኃላፊነት የወሰደው አካል ነው። በዛም ኃላፊነት ከድርጅቱ ጋር የተያያዘ መሆኑ መርሳት የሌለም። እንዲህ ድርጅት ዝም ብሎ በአየር ላይ የሚሰራ ድርጅት የለም። የአስራት ቦርድን እንኳን ለመምረጥ ብትፈልጉ ውጭዝ አሁን አንዳንድ የምናያቸው የቦርድ አባላት እነማን መሆን ይችላሉ የሚል ጥቆም አንስቶን የሚሉ ፌስቡክ ላይ ሁሉ አሉ። ስሞችን ሳሚት አድርጉልን የሚሉ ተስፈኞች በባዶ የሚሮጡ ለራሳቸው ያልሆኑ ግን የአማራን ህዝብ ችግር የሚያባብሱ መልዕክቱ ለእነሱ ነው።
አሳ ድርጅት ሲመሰረት ህጋዊ መሆን አለበት። ህጉን ተከትሎ ነው የሚሰራው። ካለበለዚያ የአሜሪካ ህግም ሊዘጋው ይችላል። ይህንን ማወቅ አለባችሁ። ኃላፊነት በዛ ድርጅት ውስጥ ኃላፊነት የማይወስዱ ግለሰቦች ወይም ተወካዮች ድርጅቱን ማንቀሳቀስ አይችሉም። ህጋዊነትም አለ። ሶሻል ሴኪሪቲ ይጠይቃል። የግለሰቦች ወልደ ይጠይቃል። ብዙ ነገሮች ተያያዥ ነገሮች አሉት። እንዲህ በፌስቡክ ብቻ የምንመሰረተው ድርጅት አይደለም። ከፈለጋችሁ የእናንተን የራሳችሁን ድርጅት ትጠሩና የፌስቡክ ሚዲያ አለ። አሳትን ግን አትንኩት። የአማራ ህዝብ ድምፅ ነው። ህጋዊና ኃላፊነት በሚወስዱ ግለሰቦች፣ ቡድኖች፣ ድርጅቶች ይመራል። ጠንክሮም ይሄዳል። ይህን በግልጽ ነው ነግራችሁ። እናንተ ለማስቆም የምትሞክሩት ተስፋ ቢሶች ስለሆናችሁ ነው። አስራት ግን ከእናንተ በላይ ጠንክሮ እንደሚሄድ ተስፋ አደርጋለሁ። እንግዲህ በተለያየ ምክንያት ጥያቄ ያላችሁ ሰዎች ልትኖሩ ትችላላችሁ። እኛ የኮሚቴው አባላት በምንችለው ሁሉ ጥያቄዎቻችሁን ለመመለስ ሙሉ ፈቃደኞች ነን። ከዚህ በላይ የሚደረጉ ፕሮግራሞች ይኖራሉ። ግራንድ ኦፕኒንጉን እንቆርጣለን። ኬክም ይኖረናል። የተለያዩ የሙዚቃ ምሽቶችም ይኖራሉ። እንግዲህ ለፕሮግራሙ አዘጋጅ ወይም መሪ አስተላልፋለሁ። ስላዳመጣችሁኝ እና ስለመጣችሁ ብታንያን ከልብ እናመሰግናለን። ከኮሚቴ አባላቶች አስተያየት ያልሰጠው ግሩም ብቻ ነው። ለግሩም የተወሰነ ደቂቃ ንግግር እንዲያደርግ ሰጠው እና ቀጥታ ወደ ሌላ ፕሮግራሞቻችን ነው የምንገባ። አበበ በመካከላችን ስላለ ጫራታ አለ። ጫራታውን የሚያስኬድልን እሱ ስለሆነ ግሩም የተወሰነ ደቂቃ ንግግር ታደርግና እንደምን አመሻችሁ። እንኳን እንደዚህ እፈራለሁ። በተለይ እናንተ ግን ደግሞ ሲሆን በጣም ያስፈራል። ግን በመጀመሪያ አመስገን ነው ፈልገው። እንኳን ለዚህ ቀን አደረሳችሁ። የአስራት ትሬዥሪ ሲሆን ትንሽ የገንዘብ ነገር እንትነኝ ቋንቋና ነገር እና አሁንም ልጠይቃችሁ የምችለው እየፈጠራችሁ ያላችሁ ተቋም ነው። ስለዚህ ተቋም ላይ ገንዘባችሁን ኢንቨስት ብታደርጉ ትግል ማለት ይሄ ነው። ህዝባችሁን የምትረዱት የምታገላችሁ የሚባለው በዚህ ነው እና በተቻለ መጠን ገንዘባችሁን አስራት ላይ እንድታፈሱ ጠይቃችኋለሁ። ተቋምን በየትኛው መንገድ ማሳነስ የለብንም። ይህን ብዙ ማብራሪያ የሚሰጡ ሰዎች አላችሁ። በተለይ እንደ አስራት ያለውን ተቋም ትልቅ ፋይዳ አለው። በአማራ ህዝብ ላይ ብዙ ነገር ሲደረግበት፣ ብዙ ፕሮፓጋንዳ፣ ብዙ አሉታዊ ነገሮች ሲነዙ የነበረው በሚዲያ ነው። ስለዚህ ያን መቀበስ ያለብን በሚዲያ ነው እና የአስራትን ነገር ለእናንተ አደራ አደራ ለማለት ነው። ያው ቅድም እንደተገለጸው ይሄ ኮሚቴ ከተወሰነ ጊዜ በኋላ የለም። ከዚህ ጋር በተያያዘ አስራት ባደረጋቸው የፈንድሬዚንግ ሂደቶች ውስጥ ሁሉንም የአማራ ህዝብ በተለይ በስደት ያለውን ገንዘብ ባይሰጥ ሼር በማድረግ ለሚሰጥ ሰው በማድረስ ብዙ ነገር ረድቷል እና ሁላችሁም የሁላችሁም ጥረት ነው አስራት እና ሁላችሁንም በጣም ማመስገን ፈልጋለሁ። በተለይ ግን አስራት እውን እንዲሆን የአንበሳውን ድርሻ በተለይ የኮሚቴው ስራ እንዲቀል ትልቅ አስተዋጽኦ ያደረጉ ሰዎች አሉ እና እኔ በግሌ አረሳቸው። በተለይ ገንዘቡን ነገር እንዳልኳችሁ በተለያየ መንገድ ስራ ስለነበር በሶሻል ሚዲያውም በተለያየ ግሩፕም ስራ ስለነበር
በተለየ ሁኔታ ድጋፍ ሲያደርጉልን ሲቀሰቅሱ የነበሩ ሰዎች ስላሉ ስማቸውን ጠቅሼ ወይም ግሩፓቸውን ጠቅሼ ማመስገን እፈልጋለሁ። ከዛ በፊት ግን የአድማስ አባል ማህበራትና ድርጅቶች ሚዲያ እውን እንዲሆን ብዙ ለፍታችኋል እና ይሄ እናንተ ልፋት ውጤት ነው። በጣም በጣም አመሰግናችኋለሁ። የጊዮን ሚዲያ ሴንተር አባላት በጣም እናመሰግናለን። የልሳን አማራ አባላት ከኋላ ሆናችሁ እናመሰግናለን። እነዚህን ግሩፕ ከዚህ በታች ያሉትን አታውቋቸው የማውቃቸው የፕሮፌሰር አስራት የቁርጥ ቀን ልጆች አሁን ትኑሯችን ዋላ እዛ ውስጥ ያላችሁ ጋሻ ሀይሉ አይባን ማሴ በጣም እናመሰግናለን። ብዙ ገንዘቡ ብዙ ገንዘብ ታውቃላችሁ። የአስራት ፈንድሬዚንግ በተደረገ ጊዜ ጋሻ ሀይሉ ምን ሲያደርግ እንደነበር እንዴት ያቀጣጥለው እንደነበር ታስታውሳላችሁ። እና እሱን አለማመስገን ንፉግነት ነው። እዛ ውስጥ ያላችሁ እነ ኤደን፣ እነ ሰላም፣ እነ ፍሬ፣ እነ ቅድስት ብዙ ናችሁ። ስማችሁ መጥቀስ አልችልም። እናንተን እናመሰግናለን። ሶሻል ሚዲያ ላይ ሳይታክቱ ለአማራ በእውነት የሚሰሩ አሉ። ቅድም አፍራሽ እንዳለ ሁሉ ትክክለኛ ስራ የሚሰሩ አሉ እና እነዛንም ባናመሰግናቸው ነገ ወደ አፍራሽ ይሄዳሉ። ስለዚህ እያመሰገንን የለፉትንም እያመሰገንን መሄድ ይኖርብናል እና እዛ ላይ ተሰብሮ የነበራችሁ ስማችሁ መጥቀስ በጣም ይከብዳል ግን እነ ራፋኤል እነ ዮሴፍ ይጥና እነ ሳሙኤል ብዙ አላችሁ። አንዳንዶቻችሁ እያቆረፋችሁ ቢሆን ግድ የላችሁ ተቋም ላይ ነው እና በተቋም አይቆረፍም። ሰዎች ቢያጠፉ ሰዎች ይሄዳሉ። ተቋም ግን የኛ ሀብት ነው፣ አንጡራ ነው እና እነ ብሩክታይት እነ ቅድስት ሶሻል ሚዲያው ላይ የምትሰሩ እናንተንም እናመሰግናለን። በቴሌግራም ግሩፕ ላይ ያላችሁ፣ በመገናኛ በአድማስ መገናኛ አማራ መገናኛ ላይ ያላችሁ፣ በፈንድሬዚንግ ላይ ቲም ላይ የነበራችሁ የኢሮፕ ሊያዩ ስለሚችሉ የአስራት የኢሮፕ ፈንድሬዚንግ ቲም አለ፣ የአውስትራሊያ ፈንድሬዚንግ ቲም አለ፣ የእስራኤል የሳውዝ አፍሪካ የአማራ ማህበር እናንተ አንረሳችሁ። በጣም በጣም ትልቅ ስራ ነው የሰራችሁት። ይሄን ነገር አጠናክራችሁ እንድትይዙ እንፈልጋለን። በተለያየ አሁን በቅርቡ የአማራን ትግል የተቀላቀሉ በአንድነት ስለብቻ የነበሩ ይሄ በአማራነት መደራጀት ሲጸየፉ የነበሩ ነበሩ ግን በዚህ ሁኔታ ኢትዮጵያንም አማራንም መታደግ እንደማይቻል ገብቷቸው የመጡ ቫይበር ግሩፕ ላይ ያላችሁ እናንተን ማድረሳችሁ ከፍተኛ ጥረት እያደረጋችሁ እንደሆነ እኔ አውቃለሁ እና ቫይበር ላይ ያላችሁ የአማራ ግሩፕ አባላት በጣም እናመሰግናለን። ከዚህ በተጨማሪ ኢትዮጵያ ውስጥ ሆነው ቅድም ከሁለት ሚሊዮን በላይ ብር አዋጥተዋል። ያን እነዛን ማመስገን ተገቢ ነው እና እዛ ጋር ከኪሳቸው ገንዘባቸውን አውጥተው በማስተባበር እንደገና ደግሞ ሚዲያውን በተለያየ መንገድ ጎንደር ላይ፣ ባህር ዳር ላይ፣ አሁን ደግሞ ደሴም፣ ደብረ ብርሃንም፣ ማርቆስም በተለያየ መንገድ ራሳችን እንከፍታለን ራሳችን እንችላለን እያሉ እየተነሳሱ ያሉ ወጣቶች አሉ። በርቱ፣ ከጎናችሁ ነን። ከአስራት ጋር መስራት ያተርፋል። በርቱ፣ እናመሰግናለን ለማለት ነው። አመሰግናለሁ። ብዙ ብናገር ደስ ባለኝ። በአሁኑ ሰዓት አንድ ነገር ግን ከመጣው ሳይቀር መናገር መሄድ አለብኝ። አጅግ ብዙ ጊዜ ከሚቀርቡ ጥያቄዎች አበበ እንዴ ነው ኢትዮጵያ ያንብላል ነበር እንዲ አመድ እንደዚህ ምናምን እንዲህ አይነት ጥያቄ ልናንተ ብለ እያንዳንዳችሁም ወንድሞቻችሁ ጓደኞቻችሁ ይጠይቋችሁ ይመስለኛል። አንዳንዶቻችሁ እንዲሁም አማራ ሆናችሁ ትመጡ ጉራጌ ሚስታችሁን ወይም ደግሞ አማራ ሆነሽ ትመጪ ትግራይ ባልሽን አስቀምጠሽ መጣሽ ትሮሪ ያለሽ ስሪሊ ናት ኢዚ ለአማራ አማራ ነኝ ለማለት ከባድ እንደሆነ ይገባኛል። ግን
እኔ ለብሶ ሰው ደግሜ የምናገረው ምንድነው? እኔ ዛሬ ዓመት የሆነውን ነገር ሳስበው አንዳንድ ጊዜ በእንቅልፋችሁ በጣም ብዙ ሚሊዮን ብር አግኝታችሁ ብንን ስትሉ ባድረግ የሆነ ነገር አጋጥሟቸው ያለን የዛ አይነት ነገር ነው የሚሰማኝ። እና የሆነ ነገር አግኝቼ እንኳን እንደዚህ ዛሬም አንድ ዓመት በጥቼ ፈንድረዚ ልጠይቅ ሬዲዮንም ዘጋግቼ በቃ ጥሮታ ውጥቼ አርፌ ኢትዮጵያ ልመላለስ ኢትዮጵያ ዲሞክራሲ በሽበሽ ሆኖ ምናምን ማስቦ ነበረ እንጂ ተመልሼ እንደገና ትግል እገባለሁ አሁ ብዬ ዳንዴ ብዬ ያለ ነገር እንደገና ይድማን ልል በጣም የሚገርም ነገር ነው። ጋሽ ተክሌ እዚህ ፊት ለፊት ይታየኛል። አንድ ቀን ሰላማዊ ሰልፍ እና ጋሽ ተክሌ ደርሰን ስንመጣ ሁለት ልጆቼ ከመኪና ውስጥ ነበሩ እና ጠዋት ሊሳብቻቸው ወደኋላ ሰልፎ ሲያልቅ ደግሞ ማክሮና ግዛል ይልኛል። እንዴ አሁን ማክሮና ለስቴምን ፒሳ ገዝቼ አልገዛም ምናምን ስላቸው ጸጥ ብለው ቆዩና ልክ እንግዲህ ዋይት ሀውስ ስንሰልፍ ቆይተን ነው ይመጣል። ያን ሰምተዋል ሁለቱ ወንድማማቾች ልጆች የአስር የአስራ አንድ ዓመት ይሆናሉ። ውሪማን ማክሮናል አንደኛው ችግር እሱ ነው። ሁለተኛው ችግር ደግሞ ያን ነገር ያደረግነው መቼም የእኛ ቆዳ አይኖ እግዚአብሔር ይመስገን ስለ አማራ አማራ ሆኖ መናገር ከባድ ነው። ደግነቱ ግን አንዳንድ ወንድሞች ሲናገሩ አይታችኋል። አንድ ወላይታ ወንድም አባት ማለት ይቻላል የተናገሩት ቪዲዮ አይታችሁ ይሆናል አይደለም እንዴ? አላያችሁትም? እሱን አሁን አማራ ሊሆን ሌላ ነገር ነው አይደለም እንዴ? እግዚአብሔር ይስጣቸው። እስኪ እንደ ሞቅ ያለ ነገር ለሳቸው አናችን ድፍረት ኖሮን እንደዛ እንናገርም እውነት ለመናገር ከሆነ እና አሁን ደግሞ የደረስንበት ጊዜ ወደዛ ሆነዋለ። ግን ምንድን ነው እናኔ መሸነፍን ማመን ያስፈልጋል። እኔ በግሌ ነው የእናንተን አይመለከትም፣ አዳማጮችን ሁሉ አይመለከትም። በግሌ በኢትዮጵያ ጉዳይ ላይ ያደረግነው የኢትዮጵያ የትግል እንቅስቃሴ አውቀነውን ሳናውቀው እንግዲህ እሱ ነገር ይቅርታ ብልኝ የተሸነፈ ይመስለኛል። በግሌ በኢትዮጵያዊነት አንድነት ወደፊት ብለን ምናምን ያልነው ነገር ያንን የሚያስቀጥል መሪ ድርጅት ይዘን አልተገኘንም። ያንን የሚያስቀጥል ኮንቲኒቲ ያለው የተቀረጸ ፕሮግራም ኖሮት ህዝቡን አነሳስቶ የሚቀጥል ነገር አልተገኘም። ቢኖር ኖሮ ዛሬ ዶክተር አብይን ስልጣን ላይ ያስቀመጠው ህዝብ ያንን ድርጅትና ያንን አይዲያ ተከትሎ ይቀጥል ነበር። አልሆንም ዝብርልቅ ያለ ነገር ስለሆነ የሚከተል የነበረው አሁን ምንድን ነው የሆነ ያለ እንደሆነ የብሔር ፖለቲካ የመነጋገር ያለ ሳይሆን ገዢ አይዲያ ሆኖ ቁጭ ብሏል። አሁን ሁላችንም የደነገጥነው ኢትዮጵያ ውስጥ እየተደረገ ያለው የብሔር ፖለቲካ ይህንን ዲናይ ልናደርግ ከሆነ ተመልሰን ራሳችን ነው የምንጎዳው። ስለዚህ ያለው ድል ምንድን ነው? እንግዲህ ሁሉም እንዳቁ የብሔር ድርጅት ይዞ እየታገለ ከሆነ ቢረፍድበትም አማራው በዛ ደረጃ እንደገና ሀ ብሎ መጀመር ግድ ይሆናል። ይሄ ሲባል ግን በኢትዮጵያዊነት የታመነው አማራ ተደራጅቶ በአማራነት ሲመጣ የሚጠራጠር ካለ በኦሮሞነት ተደራጅቶ ኢትዮጵያን እያስተዳደሩ ያሉትን እና አብይን መደገፍ ጉራማይሌ ነው የሚሆን አስቸጋሪ። ኢትዮጵያዊነት ሱሴ ነው ያለውን ለማን ስንደግፍ ኢትዮጵያዊነት ሱሴ ነው የሚለውን አማራውን አበበ መቃወም ምን ማለት ነው? ዲስክሪሚኔሽን እኮ ሊሆን ይችላል አንዳንድ እና አማራ በአማራነት ሲደራጅ በኢትዮጵያዊነት የሚጠረጠር ከሆነ ሌሎች ብሔሮች በኢትዮጵያዊነት ሲደራጁ ልናምናቸው አንችልም ማለት ነው። ምክንያቱም የምናወራው ይጋጫል። አማራ በኢትዮጵያዊነቱ አይታማም ትላለ። እንደዛ ከሆነ ተማሪ አማራ በአማራነቱ ሊጠቅር ያ የምታምነውን ኢትዮጵያዊነት የበለጠ ያጠነክረዋል እንጂ እንዴት አርጎ ነው ሊጎዳ ይችላለ? ሰው እኔ የማምንበት ጉዳይ ይሄ ነው። አሁን ያለው ህገ መንግስት እንዲህ ነው የሚሉት ረቃ ሁሉ መናገሮች አንደራደርም እኛ ሞተን ካልሆነ ማለት ነገር ነው የምንሰማው። ስለዚህ በዚህ ህገ መንግስት ደግሞ ለመወያየት አይን ከህብረ ብሔር ይልቅ ብሔር ሆኖ ተመዝግቦ መቅረብ ነው የሚፈልጉት ይመስለኛል። አይደለም እንዴ? እስኪ አማራውም ደግሞ ለኢትዮጵያ አለው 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 ይላል። አይደለም እንዴ? እስኪ አንተ አማራ ለኢትዮጵያ አለው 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 ምትል በየቀኑ ለ27 ዓመት ከጥፍር ጀምሮ እስከ ፀጉር እየነጩ ነው እና ከኢትዮጵያ በፊት እስኪ ራስን የማዳን አቃምህን ደግሞ አሳየን እስኪ ተበዛና ስለ ኢትዮጵያዊነት ተናግሬዋለሁ። ዶክተር አብይን በኢትዮጵያዊነት ያመነ ሰው አማራን በኢትዮጵያዊነት የሚጠረጥር ካለ የተምታታበት ራሱ ነው ማለት ነው። ማንም ማለት ነው እና ስለዚህ የኢትዮጵያዊነት ጉዳይ አከራክረንም ወንድሞቻችንም በኦሮሞ ስለ ኢትዮጵያዊነት እየሰሩ ነው እሰየው። ትግሬዎቹም በኢትዮጵያዊነት እየሰሩ ነው። የደጀን ነዋሪ ህዝቦች ወይም ወጣቶች
ሙስሊም እና ክርስቲያን በጣም በፍቅር የምንኖርበት ሀገር ነው። ኦርቶዶክስ ተከታዮች እንኳን ለፋሲካ በዓል እንኳን አደረሳችሁ እላለሁ። ይህ ቅርስ የማፍረስ እና በተለያየ መንገድ መጉዳት ስራ በተለያየ እውቀትም ባልሆነ ሁኔታ በጣም እየታየ ነው። ቁሳቁስና ንብረቶች ተቃጥለዋል። በሳት በጣም በአደገኛ ሁኔታ የቤተክርስቲያኑ ንብረት ከ100% በላይ ተቃጥሎ ነው የሚገኘው። የወላይታ ህዝብ ያው ስራውን ሳይ ታታሪ ስትሮ ሎተሪ በተለይ ሶማሌ ክልልና ብታይ በጣም ብዙ ከሶማሌ የተወለዱ አማራዎች ሶማሌዎችን አግኝተው ከወሎ ከጎንደር ከጎጃም ወልደው እንግዲህ ድሮ በኢትዮጵያ ባለቤት ቁም ነገር ምንም ነገር ኢትዮጵያ ባለቤቱ እኔ ራሴ አመራር ይመጣል። ይሄ ነገር ያለው ግን እነሱ አስተላልፈናል ነው። ባህር ዳር ይተኛ፣ አጣዬ ይተኛ፣ ደብረ ብርሃን ይተኛ አለ። ለምን ካናው ነው የምንጀምረው? ማማሰግነው ማለት ነው። መጀመሪያ ይሄን አስራት ሚዲያ ለምን ይባል? በስቀው ሰዓት ደርሶ ምንድነው ይያልና አዛ እናናገረው። አሁን ወገን ካገኘው ለወገን ደርስ ነው። ከጀመሩ ሁለት ወር አካባቢ ነው ሲላል በገደባት ከቦ በእኛ አካባቢ እንኳን ተከቦ በስቀው ውስጥ ገብቶ ያንቺን ምርቃ ሶስት ቃል እንባችንን አስተላልፎልን ኃይለ ተባጃባ ማለት ነው። እስቲ ካድ ሳባ ያለው ጓደኞቻችን በሚዲያ እየናችሁ ስጋያችሁን አገልግላችሁ ያስደቡልን እኔ ደስ ብሎኛል። የሆነ ስለተኛ ሚዲያ ነው አስራት ቴሌቪዥን መጣችሁ ዝማርስ ላይ የዛን ፕሮሞሽን ነው ስራታችሁ ራሰው ለማስተዋወቅ እንደዚህ ያለውን ካልቸር ያካሉ ሰርማቶ መጣሩት ደስ ይላልና በዚህ ቀጥሩ። ህዝቡን በማንቃት ህዝቡ በሚፈልገው ሰዓት ላይ በሚያደርገው ሰዓት ላይ ስራ ላይ በጣም ብትሰሩ እና ሰርቲ እኔ እንዳይልከው ይዘገኝ ዛሬ ደረሰበት ሰዓት አማራነትን ገፍሚያለች እጅ ከጅምሩ ለሲሆን ቀጣይን በግባት የተለያዩ ነገሮች እየተማለ ሲ እኔ ትኩረት መሳል ይችል ህብረተሰብ አማራሞች አለን ኢትዮጵያ ከጀማበት ሌሎች ዓለም ያሉ ኢትዮጵያ ወደ አገሮች ሰዎች ቀጥ የሚሰጡ ነው እያለ ሁሉም አማራ መስራት የሚጠበቅበት ኃላፊነት የሚጠበቅበት ሚና ሊወጣ ዘንድ ከጎኑ መሰለታለበት እያለ የህዝቡ ችግሮች ከህዝቡ ጎን ቆሞ የመፍታት አቋም አጠናክሮ እንዲቀጥል በሚያስፈልገው ነገር ሁሉ ከጎኑ ቁመን አብረን በመተጋገዝ እና በመደጋገፍ ጠንካራ ዓለም አቀፍ ሚዲያ መሆን በሚችልበት ሁኔታ ላይ ልናግዘው ይችላል። ያው እንግዲህ አስራት የህዝብ ድምፅ ሆኖ መስራት አለበት ብዬ አምናለሁ። አላማውም ሀሳቡን ተረድቻለሁ። ስለዚህ በእኔ እምነት የህዝብ ድምፅ የህዝብ ጆሮ ሆኖ ይሰራል ብዬ አምናለሁ። በጉጉት መጠበቀው እንግዲህ አስራትን በዋሽንግተን ዲሲ ስቱዲዮን መክፈት ነው። እንግዲህ ስሩ ዋናው የዛሬ ፕሮግራማችን የዛሬ መገናኛችን
ተስፋችንም የሚመስለኝ ይህ ዲስ ውስጥ ሄዶ ይመስለኛል። እንደምንሰማው ከሆነ ሀገር ቤት ያላችሁ ጋዜጠኞች የሚያሳደዳቸው በየቀኑ የሚደርስባቸው ነገር ብዙ ነው። አስራትን በዋሽንግተን ዲሲ አጠንክረን ማንሄድ ከሆነ የአስራት ህልውና አደጋ ላይ ነው። ስለዚህ ይሄንን የዋሽንግተን ስቱዲዮ ዝም ብሎ ስቱዲዮ በማለት ብቻ የምናልፈው ነገር አይደለም። የአስራት ህልውና የቆመው እዚህ ነው። ያው እንደምታውቁት ኢትዮጵያ ላይ የሚሰማው የሚታየው የሚነገር ምን እንደሆነ ታውቃላችሁ። ስለዚህ ይህንን ስቱዲዮ አሁን እንከፍታለን፣ በይፋ ይከፈታል። አባታችን ወደ ኬክ ወዳለበት ቦታ እንዲሄዱልን በትህትና እንጠይቃለን። የጊዜያዊ የአስራት የኮሚቴ አባላት እባካችሁ ወደዚህ ነው ልንና ሊባኖ ላይ ወደ ሊባኖ እንድትመጡ በትህትና እጠይቃለሁ። አባታችን ባርከውልናል። እንግዲህ እባካችሁ ሁላችሁም በጭብጨባ በለሳ እንኳን የቆረጡት ነው ጊዜያዊ የአስራት ኮሚቴ አስተባባሪ ወንድሞቻችን አያቶቻችን የዋሽንግተን ዲሲ አስራት ስቱዲዮ በይፋ ተመርቆ ተመረቀ። እባካችሁ ደሳችሁን ገለጽልን። የዋሽንግተን አስራት ስቱዲዮ I'm gonna get this.
I'm gonna
I'm not sure if I'm going to be able to do that.